ሰላም በያላችሁበት ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ አብሬያችሁ ቆይታ አደርጋለሁ። ችግሮች በድርድርና በውይይት ሊፈቱ ይገባል ተባለ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በደብረ ብርሃን ከተማ አስተዳደር የሚገኙ የመንግስት ሰራተኞች የውይይት መድረክ አካሂደዋል። ፋንታንሽ መሐመድ ውይይቱን ተከታትለዋለች። ሰላም እጅግ አስፈላጊና ወሳኝ ጉዳይ ነው። ያለ ሰላም ወጥቶ መግባት፣ ሰርቶ መብላት እንደ ተፈለገ መንቀሳቀስ አይቻልም። በሰላም ሁሉ ይቻላል። የደብረ ብርሃን ከተማ አስተዳደር የመንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በተዘጋጀ ሰነድ ላይ የመንግስት ሰራተኛው ውይይት አድርጓል። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት የሰላም ኮንፈረንሱ ያስፈለገው የመንግስት ሰራተኛው በሰላም ጉዳይ ላይ አበርክቶ የጎላ በመሆኑ የበኩሉን ድርሻ እንዲወጣ ታስቦ የተዘጋጀ መድረክ ነው ብለዋል። የመንግስት ሰራተኛው ደግሞ ዋነኛው ትልቅ አስተዋጽኦ ያለው ነው በሰላም ጉዳይ። ከዚህ ባለፈ ለዚህ ለሰላም መንስኤ ሊሆኑ የሚችሉ ጉዳዮችን የመልካም አስተዳደርና የአገልግሎት አሰጣጥን አንዱና ዋነኛው ተዋናኝ የመንግስት ሰራተኛው በመሆኑ በዛም በኩል የበኩሉን ድርሻ እንዲወጣ፣ ሰላሙን ከማስጠበቅ ጎን ለጎን በልማት ላይ ተሳታፊ እንዲሆን እና ግንባር ቀደም ተዋናኝ እንዲሆን ለማስቻል የተዘጋጀ መድረክ ነው። አንጻራዊ ሰላም እንዲቀጥልና ክልሉ ዘላቂ የሰላም ባለቤት እንዲሆን የሰላም ድርድሩ አይነተኛ ሚና እንዳለው መግባባት ላይ መደረሱንም ተቀዳሚ ምክትል ከንቲባው አክለዋል። አሁን ያለው በክልሉ የሚታየው ግጭት በሰላም እና በድርድር መቋጨት እንዳለበት እና መጠናቀቅ እንዳለበት መግባባት ላይ የተደረሰበት ስለሆነ ይህን ባለቤት ሆኖ መስራት አለባቸው። ከዚህ ባለፈ ግን በከተማ ውስጥ የሚታዩ ለሰላም መንስኤ የሆኑ ችግሮችን በመፍታትም እንዲሁም ለሰላሙ ባለቤት በመሆን የበኩላቸውን ድርሻ እንዲወጡ በዛም ላይ መግባባት የተደረሰበት ስለሆነ በቀጣይ ይህን ይዘን ሰላም በከተማ የሚረጋገጥበት፣ ልማት በከተማ የሚረጋገጥበትና የአገልጋይነት መንፈስ በመንግስት ሰራተኛው በኩል የሚወጣበትን ሚና ተገቢውን ክትትል እያደረግን ከተማውን ወደ ላቀ ሰላምና ልማት እናሸጋግራለን የሚል መግባባት ላይ ተደረሰው። ከተፈጠረው የጸጥታ ችግር የመንግስት ሰራተኛው ተጎጂ ሆኖ መቆየቱን የተናገሩት አቶ በድሉ ብዙ የልማት ስራዎች ቢከናወኑም ያለው የሰላም ሁኔታ ተጽዕኖ አሳድሮ መቆየቱን አንስተዋል። ከግጭቱ በርካታ ችግሮች ተፈጥረዋል። ለዛም ተጎጂ ሆኖ አንዱ የመንግስት ሰራተኛው ነው። መንግስት ሰራተኛው ላልተፈለገ የኑሮ ውድነት እየተጋለጠ ያለበት ሁኔታ ነው ያለው። ምክንያቱም ምርት ከቦታ ቦታ መንቀሳቀስ ላይ መሰረታዊ ችግሮች እየታየ ከፍተኛ የስራ እድል የሚፈጠርበት ከተማ ነው። ከዛ አኳያም ቢሆን በዛ አመት በርካታ የፈጠርናቸው የስራ እድሎች ቢኖሩም ከዚህ የበለጠ መስራት የሚቻልበት ሁኔታ አለ። ስለዚህ ለልማት ስራዎችና የመልካም አስተዳደር ስራዎችን በጊዜ ገደብ በመፍታትና ህዝቡ ከልማቱ ተጠቃሚ በማድረግ በኩል የሰላሙ ሁኔታ የራሱ አሉታዊ ተጽዕኖ ያሳደረበት በመሆኑ ዋናው ወደ ድርድር መጥቶ ግጭቱን በሰላም መፍታቱ ቀዳሚ ተግባር ነው። በተለይ የመንግስት ሰራተኛው በሁሉም ዘርፍ ተጠቃሚ ለመሆን ሰላም ያስፈልጋልና ሁሉም ልዩነቶችን በውይይት በመፍታት ለሰላሙ አበርክቶ መወጣት ይጠበቃል ነው የተባለው። ኢትዮ ቴሌኮም በበጀት አመቱ 21.79 ቢሊዮን ብር የተጣራ ትርፍ ማግኘቱን ገለጸ። ተቋሙ በበጀት አመቱ በርካታ ስኬቶችን ማስመዝገቡን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግረዋል። ቴድሮስ ኃይለ ኢየሱስ ተጨማሪውን ይዟል። አንጋፋው ኢትዮ ቴሌኮም በ2015 የጀመረው የሶስት ዓመት መሪ የእድገት ስትራቴጂ በስኬት እየተጓዘ ስለመሆኑ በየአመቱ የሚያስመዘግበው ስኬት ማሳያ ነው። ተቋሙ የ2016 በጀት ዓመትን የቅድ አፈጻጸም አስመልክቶ በሰጠው መግለጫ የቴሌኮም ደንበኞች ቁጥር 78.3 ሚሊዮን መድረሱን አመላክቷል። ይህም ካለፈው ዓመት ጋር ሲነጻጸር በ8.9% እድገት አሳይቷል ተብሏል። ተቋሙ በበጀት ዓመቱ በበርካታ ስኬቶች የታጀበ እንደነበረ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በ2016 በጀት ዓመት ተቋሙ ስላገኘው ትርፍም ተናግረዋል። በበጀት ዓመቱ 93.7 ቢሊዮን የኢትዮጵያ ብር ጀነሬት በማድረግ የእቅዳችንን 103.6% አሳክተናል። ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ21.7% ወይም የ16.7 ቢሊዮን ተጨማሪ ረቨኑ ጀነሬት ያደረግንበት ነው ማለት ነው። የውጭ ምንዛሪ ከሚያስገኙልን ምርትና አገልግሎቶቻችን 198 ሚሊዮን የአሜሪካን ዶላር ጀነሬት አድርገናል ማለት ነው። 21.7
9 ቢሊዮን ኔት ፕሮፊት በማግኘት የቅዳችን 108.7% ያሳካንበት ፕሮፊት ማርጅኑ 23.3 የሆነበት ነው ማለት ነው። ስራ አስፈጻሚዋ በመግለጫው እንዳነሱት በስትራቴጂ ባለም አቀፍ አገልግሎት በመርትና አገልግሎት እንዲሁም የገጠሩን ክፍል የዲጂታል ኢኮኖሚ ተጠቃሚ ከማድረግ አኳያም ስኬቶች ታዩበት አመት እንደነበረም ገልጿል። የቴሌብር ተጠቃሚ ቁጥርም ወደ 47.55 ሚሊዮን ማድረስ መቻሉን አንስተዋል። በርካታ የሐዋላ አገልግሎት ሰጪዎች ጋር ኢንተግሬት አድርገነው ነው ቴሌብር እየሰራ ያለው። አሁን ላይ ከ55 ሀገሮች በቀጥታ በቴሌብር ከውጪ ገንዘብ ወደ ኢትዮጵያ መላክ የሚቻልበትን እድል ፈጥረናል፣ ኢንተግሬሽን በማከናወን ማለት ነው። በሶስት ዓመት ውስጥ ከተደረገው የቴሌብር ትራንዛክሽን 1.8 በዚህ በጀት ዓመት ብቻ የተከናወነ ነው ማለት ነው። ለዛ ነው አብረን እንየው ያልኩበት ምክንያት እንዴት እያደገ እንዳለ የማህበረሰባችን የዲጂታል ፔመንት የመጠቀም ተቋማት ከቴሌብር ጋር ኢንተግሬት አድርገው አገልግሎት ክፍያንና ሌሎች መሰል ነገሮችን በቴሌብር ገንዘብ እንዲለዋወጥ ማድረጋቸውንም የሚያመላክት ነው ማለት ነው። የዲጂታል ኢኮኖሚ እያደገ መምጣቱን የሚያሳይ ነው። ኢትዮ ቴሌኮም ማህበራዊ ኃላፊነትን በመወጣትና የሥራ ዕድል ፈጠራ ላይም የተሻለ ሥራ መስራቱ ተገልጿል። በማህበራዊ ኃላፊነታችን በአጠቃላይ 694 ሚሊዮን የሚሆን በገንዘብ እንደዚሁም ደግሞ በአይነት በበጀት ዓመቱ በትምህርት በጤና ላይ እንደዚሁም ደግሞ በአረንጓዴ ልማት በሴቶች ላይ በተለያዩ እንደዚሁም ለዩኒቨርሲቲ ተማሪዎች በጣም ከዝቅተኛ ማህበረሰብ የመጡ ትምህርታቸውን እንዳያቋርጡ ፖኬት መኒ በማቅረብ ለህፃናት በጀት ዓመቱ ሲጀምር ሁላችሁም እንደምታስታውሱት በተለይ ደግሞ በጣም በገጠር ኢትዮጵያ አካባቢ ላሉ በዝቅተኛ የኑሮ ደረጃ ላይ ላሉ ለህፃናት የትምህርትና የደብተርና ሌሎች ቁሳቁሶችን ያቀረብንበት ወደ 66 የሚሆኑ ዲጂታል ላይብረሪ በሪሞት ኤሪያ ላይ የገነባንበትና ዲጂታል ኢትዮጵያ ላልነው ራዕይ ኢትዮ ቴሌኮም ወጣቶች፣ ህፃናት ዲጂታል የምንለውን ዓለም ከጅምሩ እያወቁት ተላምደውት እንዲመጡ የሚያስችል ገንብተን ቀጣይነት ያለው ማስፋፊያ እያደረግንበት እንገኛለን ማለት ነው። በተለያየ ምርትና አገልግሎቶቻችን ለደንበኞቻችን በማቅረብ በኮንትራክት የሚሰሩትን ጨምሮ ከ307,000 በላይ የሚሆኑ ዜጎች በኢትዮ ቴሌኮም አማካኝነት የስራ እድል ተፈጥሮላቸዋል። በበጀት ዓመቱ የውጭ ምንዛሪ፣ የኃይል አቅርቦት፣ በቴሌኮም መሰረተ ልማቶች የነበሩ ስርቆቶች፣ የሰላም መደፍረስ፣ የጥሬ ዕቃ አቅርቦትና የዋጋ ግሽበት ትልቅ ፈተናዎች እንደነበሩም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግረዋል። በአዲስ አበባ ከተማ የተሰሩ የኮሪደር ልማቶች ልምድ የሚወሰድባቸውና ለከተማ እድገት የሚያግዙ መሆናቸውን የተለያየው የከተማ ከንቲባዎች ገለጹ። ከ30 በላይ የከተሞች ከንቲባዎች የአዲስ አበባ የኮሪደር ልማት ስራዎችንም ጎብኝተዋል። ከንቲባዎቹ የወሰዱት ልምድ በከተሞቻቸው ተግባራዊ ለማድረግ እንደሚሰሩም ተናግረዋል። ራሄል ደምሰው ተጨማሪ አላት። የተለያዩ የክልል ከተሞች ከንቲባዎች በአዲስ አበባ እየተሰሩ ያሉ የኮሪደር ልማት ስራዎችን ጎብኝተዋል። ከንቲባዎቹ ተሞክሮ በመውሰድ የልማት ስራዎችን በሚመሯቸው ከተሞች ለማስፋፋት የሚያስችል ዓላማ ያለው ጉብኝትም ነው ያደረጉት። ጉብኝቱ በአዲስ አበባ ከተማ አስተዳደርና በከተማና መሰረተ ልማት ሚኒስቴር ትብብር የተዘጋጀ ነው። ከንቲባዎችም የተመለከቷቸው የኮሪደር ልማት ስራዎች በከተሞቻቸው ተግባራዊ ለማድረግ የሚያግዝ ነው ብለዋል። አዲስ አበባም ወደ ስራ ገብቷልና እናንተም በዚሁ ሄዳችሁ አቅዳችሁ በየከተሞቻችሁ ወደ ስራ ብትገቡ የሚለውን ነገር ይዘን ነው ሄድነው። ሄደን እኛም እቅድ ነው ሰራነው፣ ዲዛይን ነው ሰራነው። ዲዛይኖቹን ካዘጋጀን በኋላ ወደ ስራ ነው ተገባው። ከአዲስ አበባ ከመጀመራችን በፊት የባህር ዳር ከተማ ከንቲባ ኮሚቴና የሚመለከታቸው ባለሙያዎች መጠን አይተነዋል። መነሻችን ዲዛይንም ስንሰራ ከዚህ የምንወስዳቸው እኛ የሌሉ ምንድን ናቸው፣ ከኛ ያሉ የምናስጠብቃቸው ምንድን ናቸው ብለን ነው የተነሳ ነው። ይህን መሰረት በማድረግ ልንጨምርባቸው የሚገቡት ያየኋቸው ጥሩ ነገሮች አሉ። እነሱን ማካተት እዚህ ተሞክሮ ወስደን ምንሰራቸውን ነገሮች አካተን ምንሰራበት ሁኔታ ይኖራል። የመጀመሪያው የኮሪደር ልማቱን አዲስ አበባ ካየን በኋላ ባለ ኮሚቴ ማዋቀር፣ ባለድርሻዎችን የማዋየት ነው። እስከታች ድረስ ሊደርስ የሚችሉ ውይይቶች ተደርገዋል። ስለዚህ በህዝብ ዘንድ የኮሪደር ልማቱ እንዲመጣ ሰፊ መነሳሳትና ፍላጎት አላቸው። የዛሬ 3 ወር አካባቢ እዚሁ አዲስ አበባ መጥተን ኮሪደር ልማት ጅምር ላይ ሆኖ አገኝተን ነበረ። በጣም ከተማው ሲፈርስ፣ ጉድጓዶቹ ሲቆፈር፣ ብዙ ነገር እንትን ሲሆን መጥተን አይተን ነበረ። ዛሬም ከ2 ወር እስከ 3 ወር አካባቢ ተመልሰን አይቻልም የተባለው ነገሮች ሙሉ በሙሉ እንደሚቻል ነው እያየ ነው። ሁለተኛው ደግሞ ፕሮጀክት አፈሳሰም ላይ
በትንሽ ጊዜ በጣም ትልልቅ ስራዎች መስራት እንደምንችል እንደ ሀገር አቀፍ በአዲስ አበባ በፍጥነት የተሰሩ የኮሪደር ልማቶችን በሁሉም የኢትዮጵያ ከተሞች ለማስፋፋት እቅድ የተያዘ መሆኑን የገለጹት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከንቲባዎች የኮሪደር ልማቶችን መጎብኘታቸው ተሞክሮውን በመውሰድ ስራውን በሌሎች ከተሞች በፍጥነት ለመተግበር የሚያነሳሳ መሆኑን ተናግረዋል። ኮሪደር ልማት ስኬትን ወደ ሌሎች ከተሞቻችን መስፋፋት አለባቸው። ኢትዮጵያ ማለት የአዲስ አበባ ብቻ አይደለችም። ምንም እንኳን ዋና ከተማችን ብትሆንም አዲስ አበባ ሁሉም ከተሞቻችን በዛ ደረጃ ተያይዘው ተማምረው ያላቸውን ሀብት አይተው ወደ ልማት ከቀየሩት ኢትዮጵያ ትለማለች፣ ኢትዮጵያ ትቀየራለች። ዛሬ እነኚህ መሰረተ ልማቶች ለከተሞች አስፈላጊ መሆናቸውና ከሁሉ በላይ አይተው አድንቀው ጥሩ ነው እንዲሉ ሳይሆን እንዴት ነው የተሰራው ነው፣ ከየት ነው ሀብቱ የተገኘው ነው፣ ከህዝብ ጋራ ያዳበርነውን ትብብር ነው ከሁሉ በላይ የነገርናቸው። ለአዲስ አበባ የኮሪደር ልማት ውጤታማነት የማህበረሰቡና የመንግስት ቅንጅት ወሳኝ ነበር ያሉት የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ በሌሎች ከተሞች የኮሪደር ልማቱን ለማስቀጠል ከንቲባዎች ከማህበረሰቡ ጋር ቅንጅት ሊፈጥሩ እንደሚገባ ማሳስበዋል። አነሰን በዛም በእያንዳንዱ ከተሞች ተመሳሳይ ስራ ሊባሉ የሚችሉ በተለይ የከተማ ኢንፍራስትራክቸር የምንላቸው መሰረተ ልማቶች የዛሬውን ትውልድ ብቻ ሳይሆን የነገውንም ትውልድ ከግምት ውስጥ ባስገባ መንገድ ብዙ ከተሞቻችን አሪያ ሊሆኑ የሚችሉ ስራዎች እየተሰሩ ይገኛል። እንግዲህ አዲስ አበባ ደግሞ እንደ ትልቅ ልምድ ሊወሰድበት የሚገባ በተለይ የአመራር ቅንጅትን ያየንበት የተቋማት ቅንጅትን ያየንበትና በጣም በሚገርም ሁኔታ በአራቱ ማዕዘናት የከተማ ነዋሪው እየተሳተፈ በራሱ ተነሳሽነት በተለይ የከተማ አስተዳደሩን የማስተባበር ሚናውን ብቻ እየተጫወተ እየተናበበ እየሰራበት ያለ መንገድ ለሌሎች ከተሞቻችን እጅግ ምሳሌ ሊሆን የሚችል ትልቅ ስራ እየሰራን ያለ ነው። ከንቲባዎችና የከተማና መሰረተ ልማት ሚኒስቴር በተለያዩ ከተሞች ሊሰሩ በታቀዱና ስራ በተጀመረባቸው የኮሪደር ልማቶች ዙሪያም ውይይት አካሂደዋል። በ2016 በጀት ዓመት 1.8 ቢሊዮን ብር ገቢ መሰብሰቡን የሰሜን ሸዋ ዞን ገቢዎች መምሪያ አስታወቀ። በቀጣይ ጊዜያትም ከደረጃ ሀመርሃ ግብር ከፋዮች ገቢ የመሰብሰብ ስራዎች እንደሚሰሩ ተገልጿል። በላይ ተስፋዬ ዝርዝራለሁ። ከየአካባቢው የሚመነጩ ገቢዎችን በተገቢው ጊዜና መጠን መሰብሰብ አካባቢያዊ የልማት ጥያቄዎችን መመለስ እንደሆነ ይታወቃል። ይሁን እንጂ በ2016 በጀት ዓመት እንደ ክልል በገጠመ የጸጥታ ችግር ምክንያት በገቢ አሰባሰብ ሂደቱ ላይ ተጽዕኖ እያሳደረ እንደሆነ የሰሜን ሸዋ ዞን ገቢዎች መምሪያ አስታውቋል። የመምሪያው ኃላፊ ቀለም ተስፋዬ በበጀት ዓመቱ 3.2 ቢሊዮን ብር ገቢ ለመሰብሰብ ታቅዶ እየተሰራ እንደሆነ ጠቁመው ከጸጥታ ችግሮች ጎን ለጎን ስራዎች እየተከናወኑ እንደሆነ ነው የገለጹት። በጸጥታ ችግር ምክንያት መሰብሰብ የምንችለውን ገቢ መሰብሰብ አልቻልንም። ነገር ግን በተቻለ መጠን እስካሁን ድረስ የደረስንበት በተለይ የመደበኛ ገቢ የተሻለ አፈጻጸም ነው ችግር ውስጥም ሆነን ያለ ነው። ወደ 2.6 ቢሊየን ነው የመደበኛ ገቢ እቅዳችን። እስካሁን ባለን 1.6 ቢሊየን ሰብስበናል። ወደ 61.78% አካባቢ ነው የደረስ ነው። እስካሁን በዞኑ 1.8 ቢሊየን ብር ገቢ የተሰበሰበ መሆኑን የገለጹት የመምሪያው ኃላፊ በቀሪ ጊዜያት የደረጃ ሀመርሃ ገቢ ግብር የማሰባሰብ ስራዎች እንደሚቀጥሉ ነው የተናገሩት። ወደ 1.8 ቢሊየን ነው የሰበሰብ ነው። በእነዚህ የተወሰኑ ቀናቶች የቀረን ገቢ አሟጠን እንሰበስባለን ብለን ነው ያሰብ ነው። በተለይ በዚህ ዓመት አብዛኛው ወረዳና ከተማ እንደ ልባችን ገቢ ተንቀሳቅሰን መሰብሰብ አልቻልንም። ይሄም ትልቁ ፈተና የሚታወቀው የጸጥታ ችግር ነው። አሁን ባለው ሁኔታ ደግሞ አብዛኛው ወረዳና ከተማ አስተዳደር የቀጣይ የ2016 የደረጃ ሀመርሃ ግብር የምናስከፍልበት ሁኔታ ነው ያለው። በ10 ወረዳና ከተማ አስተዳደሮች የደረጃ ሀመርሃ ግብር ከፋይ ነጋዴዎች የንቅናቄ መድረኮች መካሄዳቸውን የገለጹት ኃላፊዋ ግብር ከፋይ የሆኑ የህብረተሰብ ክፍሎችም በወቅቱ ግብራቸውን እንዲከፍሉ አሳስበዋል። ቀጣይም በንቅናቄ ደረጃ ሀመርሃና ከራይ ተከራይ ግብራችንን በክረምት ወራት አጠናቀን የምናስከፍልበት ሰፊ የቅድመ ዝግጅት ስራችንን አጠናቀናል። ትልልቅ መድረኮችም በወረዳና ከተማ እየተካሄዱ ያሉበት ሁኔታ አለ። ይሄ ብቻ ሳይሆን የ2016 በጀት ዓመትም የቀሩ ገቢዎችን አጠናቀን የምናስከፍልበት ጊዜ ላይ ነው ያለነው እና በዚህ አጋጣሚ መላው የህብረተሰብ ክፍላችንም የቀሩ ገቢዎችን ወደ ገቢ ተቋሙ እየሄደ እንዲከፍል ትልቅ መልእክት ማስተላለፍ እፈልጋለሁ። በዞኑ በሚገኙ 22 የገጠር ወረዳዎችና 9 ከተሞች ኢኮኖሚ ያመነጨውን ገቢ ለመሰብሰብ ባለድርሻ አካላትም የበኩላቸውን አስተዋጽኦ እንዲያደርጉ ኃላፊዋ ጥሪያቸውን አስተላልፈዋል። አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።